ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው አንድ አሪፍ ነገር እናንተ ይዤላችሁ መጥቻለሁ ማለት ነው። ሶ ምንድን ነው እሱ? ብዙ ጊዜ ኮምፒውተር ላይ ጊዜያችን የምናሳልፍ ሰዎች በጣም ጠቃሚ ነው ለአይናችን ማለት ነው። እንግዲህ ከአይን በላይ ምንም የሚያሳስብን ነገር የለም ማለት ነው። ስለዚህ ብዙ ጊዜ ኮምፒውተር ላይ የምንጠቀም ሰዎች አሁን የማሳያችሁ ምርጥ መፍትሄ ነው ብዬ አስባለሁ። እንግዲህ በተለያዩ በስራ ሊሆን ይችላል በምንም ኮምፒውተር ላይ ብዙ ሰዓት የምንፈጅ ሰዎች አለን፣ ከራሴ ጀምሮ ማለት ነው። ሶ እሱን መፍትሄ ነው ማሳያችሁ ማለት ነው። ብራይትነሱን ማለት ባክ ግራውንዱን ጥቁር በማድረግ የአይናችንን አይናችን እንዳይጎዳ ማድረግ እንችላለን ማለት ነው። ስለዚህ እሱን ለማድረግ ፒሲያችን ላይ እዚህ ጋር ከዛ በፊት ግን ለዚህ ዩቲዩብ ቻናል ለመጀመሪያ ጊዜ የመጣችሁ ሰዎች እና እያያችሁ ያላችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ሁኑ ላለው ማለት ነው። ስለዚህ ወደ ዋናው ነገር ስሄድ ምንድን ነው የምናደርገው? እዚህ ላይ ከለር ሴቲንግ የሚል አለ። ሰርች ቦታ ላይ እንግባና ሶ እዚህ ጋር ከለር ከለር ሴቲንግ የሚል አለ። እዚህ ላይ እንደምታዩት ከለር ሴቲንግ ብላችሁ ትጽፋላችሁ፣ እንደዚህ ይመጣላችኋል ማለት ነው። እሱ ላይ ገብተን ማንኛውም ነገር ስንከፍት በጥቁር እንዲያደርግልን ነው። ሌላኛው ምንድን ነው? ብራይትነሱን መቀነስ ነው። ብራይትነሱን በመቀነስ መጠቀም ትችላላችሁ። ስለዚህ በዋናነት ዛሬ ላሳያችሁ የፈለኩት እዚህ ላይ ስትከፍቱት እንደዚህ ይመጣላችኋል። ስለዚህ ቹዝ ዮር ከለር ይላል። እሷን ዳርክ ማድረግ አለባቸው። እኔ ኦልሬዲ ዳርክ አድርጌዋለሁ። ትራንስፓረንሲ ኢፌክትስ የምትለዋንም እሷን ኦን ማድረግ አለባቸው። ከዛ ወረድ ብላችሁ እዚህ ላይ ከለሩን እንትን ማለት ትችላላችሁ። ስለዚህ ብሉ ብላክ የሚለውን ነው መምረጥ ያለባቸው ማለት ነው። እነዚህን ካደረጋችሁ በኋላ በቃ ማንኛውም ነገር ስትከፍቱ ምንድን ነው በብላክ ነው የሚሆንላችሁ ማለት ነው። አይናቸውን አይጎዳችሁም ማለት ነው። ሶ በዚህ መንገድ አይናችንን ለጉዳት እንዳይጋለጥ ማድረግ እንችላለን ማለት ነው። ብዙ ጊዜ ኮምፒውተር ላይ የምናሳልፍ ሰዎች ይህንን ይጠቅማቸዋል ብዬ አስባለሁ። ስለዚህ ይህንን ማስተካከል አለባቸው ማለት ነው። እችን ዳርክ ቹዝ ዮር ከለር ትሏን ዳርክ፣ ከዛ ምክትል ትራንስፓረንስ ኢፌክት ትሏን ኦን ታረጋላችሁ ማለት ነው። ስለዚህ አሁን ማንኛውም ነገር ስንከፍት በጥቁር ከለር ነው ማለት ነው የሚሆንልን፣ ማንኛውም ነገር ስንከፍት። ስለዚህ አሁን ለምሳሌ እዚህ ጋር የሆነ ልክፈት፣ እዚህ ከፈቱት አለ። አሁን እንደዚህ ነው እንደምታዩት፣ በጥቁር ነው ባክግራውንዱ። በዲፎልት ነጭ ነበር። ስለዚህ ነጩ ደግሞ ብዙ ጊዜ ብራይትነስ ያመጣል። አሁን እዚህ ጋር እንደምታዩት ላይ ስክሪን ላይ እንደምታዩት ማንኛውም ፎልደር ምናምን ስትከፍቱ እንደዚህ በቃ በጥቁር ያደርግላችኋል ማለት ነው። በዚህ መንገድ አይናችንን ብዙ ጊዜ ኮምፒውተር ላይ የምናጠፋ ሰዎች በዚህ መንገድ አስተካክለን መጠቀም እንችላለን ማለት ነው። ሶ ይህንን ይመስላል። አሁንም ሌላ ሴቲንግ ላይ ብገባ፣ ለምሳሌ ሴቲንግ እዚህ ላይ እሺ፣ ለምሳሌ እዚህ ላይ ልግባና ሴቲንግ ብዬ ኔትወርክ ኤንድ ኢንተርኔት ሴቲንግ የሚል አለ። ይህን ስከፍቶ ባክግራውንዱ በዲፋልት ምን ሆነ ማለት ነው? ጥቁር ሆነ ማለት ነው። ዲፋልት ሳንቀይረው ነጭ ነበረ። ስለዚህ ነጩ ደግሞ ብራይትነስ ስለሚያመጣ ለአይናችን ብዙ ጊዜ ይጎዳናል ማለት ነው። በዚህ መንገድ ማስተካከል እንችላለን ማለት ነው። ሌላኛው ደግሞ ምንድን ነው? ብራይትነሱን 100% ከሆነ ለምሳሌ እዚህ ጋር እኔ አሁን ዜሮ ነው ያደርኩት። እሱን ለማድረግ አንዳንዱ እዚህ ጋር ታች ላይ ይመጣል፣ ግን እንደሱ ካልመጣላችሁ እዚች ላይ እንደ ቅድሟ ዲስፕላይ ሴቲንግ ብላችሁ ትገባላችሁ። ዲስፕላይ ሴቲንግ ብላችሁ ትገቡ እንደዚህ ያመጣላችኋል። ሶ ብራይትነስ ኤንድ ከለር የምትለዋን ትፈልጉና እዚህ ላይ አሁን ለምሳሌ እንደምታዩት ዜሮ ነው። ይኸው ዜሮ ማውዙን ሳስቀምጥበት ዜሮ ነው። ስለዚህ ባይ ዲፎልት አሁን ይሄን ካላስተካከላችሁት እንደዚህ ሆኖ ነው የሚመጣው። እንደምታዩት ይሄ ነው። በጣም እንደዚህ ከሆነ በጣም በጣም ጎጂ ነው። ይሄንን ማስተካከል የማትችሉ ሴቲንግ ላይ ገብታችሁ ማስተካከል የማትችሉ ሰዎች ይሄንን በዚህ መንገድ እንድታስተካክሉት ነው
ብዙ ጊዜ እንዴት ነው ማስተካከለው የሚል ኮሜንት ላይ እንዲሁም በአካል ያየሁት ነገር አለ። ማንበብ አልቻልሁም ብሎ የሆነ እንዲሁም ጓደኛዬ ጠይቆኝ ነበር። ስለዚህ እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ይህንን ዜሮ ማድረግ አለባችሁ ማለት ነው። እንደዚህ ካደረጋችሁ በቃ ብዙም ላይናችን አይጎዳንም ማለት ነው። በዚህ መንገድ ማስተካከል ትችላላችሁ ማለት ነው። ለዛሬ ይህንን ይመስላል። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ። ሳብስክራይብ ማድረግ ለሌሎች ደግሞ ያወቃችሁትን ማሳወቅ ደግሞ እንዳትረሱ፣ ላይክ ማድረግ እንዳትረሱ። ስለተከታተላችሁ አመሰግናለሁ። ለዛሬ ይበቃናል ማለት ነው። በሌላ ፕሮግራም እስከምንገናኝ ቻው።